ሰላም እንዴት ናችሁ? ውድና የተከበራችሁ የቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። ዛሬ በጣም አሪፍ በሆነ ፕሮግራም ነው የመጣሁላችሁ ጓደኞቼ። ቪዲዮውን እስከ መጨረሻው ድረስ እንድታዩት በዚህ አጋጣሚ ጋብዛችኋለሁ። ተወዱታላችሁ። ይህን ቪዲዮ ካያችሁ በኋላም ለጓደኞቻችሁ ሼር ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ላይክ ማድረጋችሁንም እንዳትረሱ። አስተያየታችሁን ኮሜንት ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ። አሁን በቀጥታ ወደ ቪዲዮ እናልፋለን። ቪዲዮ ምንድነው? ፌስቡካችንን እንዴት ከጥቃት መከላከል እንችላለን ነው የሚለው። አብረን እናያለን ማለት ነው። አሁን ፌስቡክን እንከፍታለን። ፌስቡካችንን እስኪከፍት እንጠብቀዋለን። አሁን ከፍቶልኛል። ከዛ ከከፈተልን በኋላ በእንደዚህ አይነት መልኩ ሲመጣልን ከላይ በጥግ በኩል ከኖቲፊኬሽን ምልክቱ ጎን 3 ሰረዛለች። እሷ ጋር እንሄዳለን ማለት ነው። እሷን እንነካና እሱ ጋር እንሄድና ወደ ታች እንወርድና ሴቲንግ የሚለውን አንድ ጊዜ ክሊክ እናደርገዋለን ማለት ነው። ሴቲንግ ውስጥ ከገባን በኋላ ወደ ታች እንወርድና ሴኩሪቲ ኤንድ ሎጊን የሚላለ እሱን እንነካዋለን ማለት ነው። እሱን አንድ ጊዜ እንነካዋለን። ትንሽ እንጠብቀዋለን እንደ ኔትወርካችን። ኦኬ አሁን ከፍቶልናል ማለት ነው። እና አሁን ሴኩሪቲ ኤንድ ሎጊን ልክ ከከፈተ በኋላ ይሁን በእንደዚህ አይነት መልኩ ነው የመጣው። እዚህ ጋር ዌር ዩ አር ሎግድ ኢን የሚላለ እኔ ከየት ቦታ ሆኜ እንደ ሎጊን እንዳደረኩ ሲሞር የምትለዋን አንድ ጊዜ ክሊክ እናደርጋታለን ማለት ነው። የኔ ፌስቡክ አካውንት አሁን የት ሀገር በምን ዲቫይስ እና በምን ብሮዘር ሳይኒን እንደተደረገ እዚህ ጋር ሙሉ መረጃ አለ ማለት ነው። አሁን እዚህ ጋር በመታየት እንዳለ የኔ ፌስቡክ አካውንት እንዳለ በእነዚህ በተቀመጡት ስልኮች ላይ ሳይኒን ተደርጓል ማለት ነው። ከላይ ያለው አክቲቭ ነው የሚለው አሁን እየተጠቀምኩበት ይሄን ቪዲዮ እየቀረጽኩበት ያለው ስልክ ነው ማለት ነው። እና እነዚህን እንዴት አድርገን ነው አሁን ለምሳሌ ሁሉንም አካውንት ውስጥ እኛ ሳንኖር ሌላ ሰው ለምሳሌ አንዱ አካውንት ላይ ሳይኒን አድርጎ ቢሆን በምን እናውቃለን ነው። እና ምን እንደምናደርግ አሁን አሳያችኋለሁ። አንዱን ከታች እንነካና አንዱን ከታች ከነካን በኋላ በእንደዚህ አይነት መልኩ ይመጣልናል። ከዛ ራሳችን ከሆነን ችግር የለውም ምንም አንለው ማለት ነው። እኛ ካልሆነን ደግሞ ሎጋውት እንለዋለን ማለት ነው። አሁን ለምሳሌ አንድ ባንድ ላሳያችሁ። አንድ ባንድ ለማየት እዚች ጋር 3 ሰረዝ አለች። 3 ሰረዞቹን አንዴ እንነካዋለን። አሁን ስንነካው በእንደዚህ አይነት መልኩ ይመጣል። ቀን መች እንደተደረገ በምን ዲቫይስ እንደተደረገ ምናምን ያሳየናል ማለት ነው። እና ይሄንን ደግሞ ለማስወጣት ሌላ ሰው ሳይኒን ሲያደርግብን አካውንታችን ላይ የምናውቅበት መንገድ አለ። ይሄኛው ጌት አለርት የሚለውን እሱን አንድ ጊዜ እንነካዋለን። አሁን እነዚህ ሶስቱም ኦፍ ሆነዋል። እኔ ጋር ኦፍ መሆን የለባቸውም፣ ሁሉ ጊዜ ኦን መሆን አለባቸው ለፕራይቬሲ ሲባል ማለት ነው። ምክንያቱም ምንድነው መሰላችሁ ጓደኞቼ፣ አሁን ለምሳሌ አንድ ሰው ኢሜይላችሁንና ፓስወርዱን አግኝቶ ሎጊን ሊያደርግ ይችላል እና እናንተ ጋር ኖቲፊኬሽን አሁን በኢሜይል በሜሴንጀር እና በራሱ በፌስቡክ ኖቲፊኬሽን እንዲደርሳችሁ ያደርጋል ማለት ነው። እና እዚህ ጋር ያሉትን ሶስቱንም ኦን ማድረግ አለብን ማለት ነው። ኦን ለማድረግ ደግሞ ኤዲት የምትለዋን አንድ ጊዜ ክሊክ እናደርጋለን። ኤዲት የምትለዋን አንድ ጊዜ ክሊክ ካደረግን በኋላ በእንደዚህ አይነት መልኩ ይመጣልናል። አሁን እኛ ላይ ዶንት ጌት ኖቲፊኬሽን ነው የሚለው። ጌት ኖቲፊኬሽን የሚለውን ላይ አድርገን ሴቭ እንለዋለን። ይሄው እዚህ ጋር እንደምታዩት ኦን ሆኗል ማለት ነው። ሁለተኛውንም የሜሴንጀሩንም ጌት ኖቲፊኬሽን ብለ ነው ሴቭ እንለዋለን ማለት ነው ጓደኞቼ። ሴቭ ካልነው በኋላ ይሄው ኦን ይሆናል ማለት ነው። እና የሶስተኛውንም በኢሜይላችሁ ጌት ኢሜይል አለርት የሚለውን እሱ ላይ አድርገን ሴቭ እንለዋለን። ከዛ ወዲያው ኦን ይሆናል ማለት ነው። ኢሜይላችሁን ከላይ ያመጣላችኋል። ኢሜይል ከሌላችሁ ኢሜይላችሁን መሙላት ይጠበቅባችኋል ማለት ነው ጓደኞቼ። እና በእንደዚህ አይነት መልኩ እነዚህ ሶስቱን ነገሮች ኦን አድርገን እዛ ላይ ደግሞ ቅድም ያሳያችሁ ላይ ማለት ነው እኛ ካልሆነን ሎጋውት አድርገንባቸው የፌስቡካችንን ፕራይቬሲ መጠበቅ እንችላለን ማለት ነው ጓደኞቼ። እና በእንደዚህ አይነት መልኩ ፌስቡካችንን ከጥቃት መከላከል እንችላለን። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። አሁን እዚህ ጋር ደግሞ ማሳያችሁ የቴክ ኢትዮጵያ የራሱ የሆነ ፌስቡክ ፔጅ አለው። እሱን ገብታችሁ ላይክ አድርጉ። እዚህ ጋር 300 ምናምን ላይክ ያለው አለ፣ 314 ላይክ ያለው
እሱን ገብታችሁ ላይክ አድርጉ። እዛ ላይ የፈለጋችሁትን ጥያቄ በኢንቦክስ መጠየቅ ትችላላችሁ። እዛ ላይ የሚለቀቁ የቪዲዮ ሊንኮች አሉ። እነሱን ያመልጧችሁ ቪዲዮዎች ገብታችሁ ዩቲዩብ ላይ ማየት ትችላላችሁ ማለት ነው። አሪፍ ቪዲዮዎች አሉ። ጓደኞቼ ትወዱታላችሁ። ለሌሎችም ሼር አድርጉ። ወደዚህ ቻናል እንዲመጡ ጋብዟቸው። እና ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስል ነበረ ጓደኞቼ። በሌላ በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ